ሰማይና ምድር ያልፋል፣ ከልብ ያልፍም አለ።
እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ትንሣኤው ለሁላችን መንፈሳዊ ጸጋና በረከት ያብዛልን። ጸጋና ሰላሙን ያውርድልን። ለዚህ ለሌት ያደረሰንም አምላካችን ስሙ የተከበረ ይሁን። በትንሣኤ ጊዜ የሚነበቡት ንባባትን ስንሰማ እሁድ ጠዋት በማለዳ ይላሉ። እሁድ ጠዋት በማለዳ ለሊት፣ ምናልባት ከዚያም በፊት ሴቶቹ ወደ መቃብር መሄድ በሻሉ ነበረ የነበረው ሁኔታ ስለማይፈቅድላቸው እንጂ። ሆኖም ቀረ ግን ወደ መቃብሩ ሲደርሱ ያዩት ያገኙት እንዳሰቡት እንደፈለጉት አልነበረም። ምክንያቱም እነሱ የሄዱት የተቀበለውን የሞተውን ክርስቶስን ለማግኘት ነው። አስከሬኑ ሽቶ ለመቀባት ነው። በጥሩ አልተሰናበቱትምና ምክንያቱም አርብ ማታ ለሰንበት ዝግጅት ስለነበረ የቶሎ ቶሎ ነው የተቀበለው። ባለፈው ይባላችሁ በመጣውም ለዘላለም ይጠብቃችሁ። አጁ ጋር ይሁን።